ገረ ስብከት በመንስ ገሽ ወረዳ በፈረስ ቤት ቀበሌ የሚገኘው ደብረ ምረት ደብረ ሰላም ቅዱስ ባለወልድ ቤተ ክርስቲያን ከጊዜ ብዛት ፈርሶ በአዲስ መልክ ህንጻው ተጀምሯል። በዚህ በአጼ ምኒልክ የልጅ ልጅ እያሱ በ01 ዓመተ ምህረት ቤተ መንግስት በመሰረቱበት ቦታ ላይ እየተነጸ ያለው ቤተ መቅደስ ጣራውና ግድግዳው ተጠናቆ ያለቀ ቢሆንም በገንዘብ እጥረት የማጠናቀቂያው ስራ ሳይሰራም ለ9 አመታት እንዲቆይ ተገደዋል። ይህ ሆነው ቤተ ክርስቲያኒቱ ምንም ገቢ ስለሌላትና በአካባቢው የሚኖሩ አባወራዎች 80 ብቻ ስለሆኑ ነው። ስለዚህ ይህንን ታሪኩ ከፍ ያለ ህንጻ ቤተ ክርስቲያን የግቢ ድንደላ ቤተልሔም የቃቤት በተጨማሪም በርና መስኮት በማስቀጠም የበረከቱ ተካፋይ ተሆኑ ዘንድ ተጋብዘዋል። በገንዘብ መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ 100 01 0 1 9 0 7 4 5 5 0 7 በህብረት ባንክ 1 2 0 1 4 4 0 3 5 1 7 0 1 1 ለበለጠ መረጃ በ0921-34-6971 ወይም በ0914-66-5110 ላይ ይደውሉ። ህንጻ ሰሪኮም ተማአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቅድሚያ የተከበሩ ቀሲስ ድምር ጸጋው የዘወረዳ ቤተ ክህነት ኃላፊ፣ የተከበሩ ቀሲስ ተፈሪ ተሾመ የዘወረዳ ዋና ጸሐፊ እና የሳብሹም፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ወንድሞች፣ እናቶች፣ ወንድሞች፣ እህቶች፣ ህፃናት እግዚአብሔር ይወዳችሁ ጭምር እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? እግዚአብሔር አምላካችን ስም የተመሰገነ ይሁን። እግዚአብሔር ጉልበታም ዛሬም ጉልበታም ነኝ በሚለው ቃል ኃይለ ቃል እንነጋገራለን። ዛሬም ጉልበታም ነኝ በኢያሱ ምዕራፍ 14 ከቁጥር 11 ላይ ያለው ቃል ነው። ይህን የተናገረው ራሱ ኢያሱ ወልደ ካሌብ ነው። ኢያሱ ወልደ ካሌብ ዛሬም ጉልበታም ነኝ ብሎ በተናገረበት ዘመን የ85 ዓመት ሰው ነበረ። ጉልበታም ነኝ ሲል የስጋ ጉልበት ልናስብ እንችላለን። ያ አይደለም። ብርቱ ጎበዝ ወጣት ከሆነ በላይ ብርቱ መንፈሰ ጠንካራ መንፈስን ተላብሶ የሚናገረው በውስጡ ያለውን የእግዚአብሔርን ኃይል ነው። በምዕራፍ 10 ከቁጥር 12 ጀምሮ ደግሞ እግዚአብሔርን ሙሴ ኢያሱ ጠየቀ ይላል። ኢያሱ ምንድነው የጠየቀው? በገባኦን ላይ ፀሐይ ትቁም፣ በኤሎም ሸለቆ ጨረቃ ትዘግይ፣ ይህንን ብሎ ለመነ፣ ይህም ሆነ ይላል። እና እግዚአብሔር ጉልበታም አድርጓልና የዝን ሰው የዝን ጻድቅ የዝን ታላቅ አባት ጉልበት የቤተ ክርስቲያናችን መሰረት ጉልበት አድርገን፣ የማህተማችን ጉልበት አድርገን፣ የክርስትናችን ጉልበት አድርገን፣ የጉልላቷ ጉልበት አድርገን ዛሬም የምንናገረው ቤተ ክርስቲያን ካህናቶቿ እየታረዱ ምዕመናኖቿ እየተሳደዱ እየተፈናቀሉ ቤተ ክርስቲያን እየተቃጠለች ዛሬም ልጆች ይወለዱላታል። ዛሬም የሚገነቧት ዛሬም የሚያንጿት የሚያሳምሯት ይወለዳሉ። ለያዕቆብ 70 ልጆች ነበሩት ይላል። ያዕቆብ በስቶ የወለዳቸው ልጆች በስተው 70 ያህሉ ነበረ። ይህ ሲተረጎም ቤተ ክርስቲያን ዛሬም ልጆች ይወለዱላታል። ጉልበታም ነኝ ዛሬም ጉልበታም ነኝ ሲል እኛ የምናስበው የስጋን ጉልበት ሊሆን ይችላል። ኢያሱ በፀሐይን አቁሟል፣ ዮርዳኖስን ከፍሎ ሄዷል፣ የገባኦን ኢያሪኮን 7 ጊዜ ዞሮ በእልልታ ግንቡ እንዲፈርስ ያደረገ እግዚአብሔር ከእሱ ጋር የሆነለት ሰው ነው፣ ታላቅ ሰው። ዛሬም ጉልበታም ነኝ አለ። ገንዘብ ያለው
በገንዘቡ በጉልበቱ ግዜ ገፈጣሪን አስብ እንዳለው በጉልበቱ ማሰባ በብሩ ማሰባ ነበር የተማረው በእውቀቱ ወጣቱ በወጣትነቱ በጉልበቱ እግዚአብሔርን ወጣት ሳለ ያኔ ፀሐይ ሳይጨልም ጸረቃን ሳይነጥፍ ከዋክብትም ሳይረግፉ የሞት ጥላም ሳይንጃብብ ጉልበት ሳይደክም ወጣት ሳለ ጎበዝ ሳለ ያን ጊዜ እግዚአብሔር አምላክን አስብ ሽበታሙ ሽማግሌ በሽበቱ ሽበት ዘውድ ነው ክብሩ ነው ሽበታሙ በሽበቱ ሊቃውንቱ በእውቀቱ የተማረው ድግሪው ዶክተሩ በዶክተርነቱ ባለሀብቱ በሀብቱ አስብ እግዚአብሔርን አስብ ይላል እግዚአብሔር እንድናስብ ነው አንድ ጎልማሳ ጎበዝ እግዚአብሔር ኢየሱስ ክርስቶስን ቀረበና መንግስቱን እንድወርስ ምን ላድርግ አለው የክፉ አታደርግ ሰንበትን ሁለቱ ሰንበቶች አክብር አታመንዝር አትስረቅ አትቀማ ሰንበቶችን አክብር አለው ይህንንማ ከልጅነት ጀምሬ አድርጌያለሁ አለው አሁን ተጻም ተመጣዳቂዎች መንግስተ ሰማያት አይገቡም የሚሰሩና የሚያደርጉ ናቸው መንግስተ ሰማያት የሚገቡ ይሄን ከልጅነት ጀምሬ ፈጽሜያለሁ ሲል ምን አለ እግዚአብሔር ያለን ሁሉ ይስጥና ተከተለኛ ነው የዚህን ሰው የልብ የሚሰብር ቃል ተናገረ ማለት ነው የዚህን ሰው የቃል የሚሰብር ቃል እግዚአብሔር ደግ ነው እግዚአብሔር ኃያል ነው በጥበቡም ቁጥር ስፍር የለውም ለጥበቡም ሲሰጣ ደግ ነው ለተራቆቱ ሲያለብስ ደግ ነው ለተራወቱም ሲያበላ እግዚአብሔር ደግ ነው የታመሙትን ሲፈውስ እግዚአብሔር ደግ ነው አይን ለሌላቸው አይን ሲሰጥ ጭቃቀብቶ አይን ሲያበራ ከደታ አጥበናና እይ ሲለው እግዚአብሔር ደግ ነው ፊት ያሉትን ፊት ሲሰጣቸው ወደፊት ሲያመጣቸው እግዚአብሔር ደግ ነው ስለዚህ ለእግዚአብሔር ሙሴ ኢያሱ የጠየቀውን ጥያቄ አደረገ ፀሐይ እንድትቆም በደባው ያለ ፀሐይ ቆመ የሚሰራውን ስራ እስከ 24 ሰዓት ድረስ ፀሐይ ቆመች ይላል እንደውም እግዚአብሔር እንደዚህ ያለ ቀን የሰውን ቃል የሰማበት ቀን የለም ይላል እንደዚህ ያለ አሁን እዚህ ያሉ መናኖች ጥቂቶች ናቸው ገንዘብ የላቸውም ነገር ግን በቅልቦና በመነሳት ዛሬ መታወት ላይ እዚህ ላይ ደርሷል በእውነት ይሄ የቅልቦና እንትን ነው አሳብ ስራ ይሰራል እና ሙሴ ኢያሱም ይሄንን ያደረገው በገባ ለፀሐይ ጥቁም ምኞቱን መጀመሪያ ያደረገ ለእግዚአብሔር አቀረበ ተሳካለት አባቶች ወንድሞች ተሰባስበው ለማነጽ ብዙ ተነጋግረውበት ሊሆን ይችላል ነገር ግን ምንም ሳይይዙ ተነስተው ዛሬ ላይ እዚህ ላይ ደርሷል ሩቅም ያላችሁ ቅርብም ያላችሁ ሀብታችሁን ሰጣችሁ እዚህ ላይ ትስትሉ ይሄ ስራ ነው ቤተክርስቲያናችን ዛሬም ልጆች ይወለዱላታል ገሮች ብንሆን የበለጠ ደጎች ብንሆን ልበ ልቦናችን የዋህ ብንሆን መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 11 ቁጥር 40 ላይ እኔ የዋህ ልቤን በልቤ የዋህ ቀንበሬም ልዝብ ነው ሸክሜም ቀሊል ነው ይላል ሸክሜም ወደ እኔ ኑ ወደ እኔ ቅረቡ ነው የሚለው ወደ እግዚአብሔር ወደ ኢየሱስ ክርስቶስ እንድንቀርብ ይፈልጋል እግዚአብሔር አይነ ስውሩን እኮ ሲያበራለት እግዚአብሔር ቸርነቱን የሚገለጸበት አንዱ ደግ ስራው ነው ቸርነቱን የገለጸበት ስለዚህ እግዚአብሔር ደግ እንዲህ ያሻግረናል እንደውም ኃይሌም ብርታቴም እግዚአብሔር ነው እርሱ መድኃኒት ሆነልኝ ይላል ክብር ዳዊት ኃይሌም ብርታቴም ጉልበቴም እርሱ እግዚአብሔር ነው እሱ መድኃኒት ሆነልኝ መድኃኒት የሚሆንልንን ቸርነቱ የሚበዛልንን እግዚአብሔር ሁልጊዜ የሚጠብቅልን እሱን ሕንፃውን ስናንጽ መንግሥተ ሰማያትን እያበጀን እንደሆነ ልንገባ ስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዎ እንግዲህ ይሄ ታላቅ ግዙፍ ጽላታችን የተገኘው በልጅ ኢያሱ ቤተ መንግስት በአጼ ምኒልክ የልጅ ልጅ በዚሁ ቤተ መንግስት ውስጥ ተቀብሮ ሲኖር ይህ ጽላት አለቃ አብዩ ይዘው ለሳቸው ተሰጥቷቸው ይዘውት የሚቀመጠው እዚህ ነው የሚሰራውም እዚህ ነው ብለው እሳቸው በደከሙ ጊዜ ለዚህ ህዝብ አስረክበው እዚህ ላይ እንዲመሰረትና እንዲሰራ ያደረጉ ትልቅ አባት ናቸው። ይህ እንዳለ ሆኖ ይህንን ቤተ መንግስት ጣሊያን እዚህ ፋሽስት ወራሪ ጣሊያን እዚህ ተቀምጦበት አጎቴ ቤተ መንግስት አይቀመጥበትም ብዙ ታሪክና ብዙ ቅርስ በውስጡ ስላለ ብሎ ደጃይ ዳምጠው አቃጥሮታል። አቃጥሮ ጣሊያንን ከዚህ አባሮ ራቤል ላይ
ጣሊያን ሰፍሮ ከዚህም በጦርነት ደጃይ መሸሻ ታግሎ ጣሊያንን አስወጥቷል። ስለዚህ ደከመኝ ሰለቸኝ ሳይል ይህ ህዝብ ባለው አቅሙና ባለው ጉልበቱ ይህንን ህንፃ እዚህ ላይ ሊመሰርትና ሊያቋቁመው ችሏል። እንግዲህ እንደናንተ ያሉ አባቶችና ወንድሞች ያግዟሉ ይረዱናል ብለን እየጠየቅን ነው። እገዛችሁና እርዳታችሁ ተጎናችን እንዳይ ተላጎኑሳለን ሁለታው ብዙ ነው ክብር ለሱ ይሁን ሁለታው ብዙ ነው ክብር ለሱ ካምርኛ ነው የሚያሳጣን የለም እስካላይ ድረስ ደመዳን ያለም